በስመ አብ ወወልድ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ባደረገልን በምሕረትና በቸርነት በይቅርታው ብዛት እዚህ ስለተሰበሰብን ውለታውን ላደረገልን ለእግዚአብሔር ክብር ምስጋና ይግባ። የተከበሩ አባታችን መልአከ ምሕረት ቆሞስ አባ እስጢፋኖስ፣ የዚህ ታላቁ ካቴድራል አስተዳዳሪ የተከበሩ አባታችን መልአከ ሰላም ቆሞስ አባ ፈቃደ ኢየሱስ፣ የዚሁ ታላቅ ካቴድራል ምክትል አስተዳዳሪ የተከበራችሁ ካህናት እና ዲያቆናት፣ የተከበራችሁ የሰንበት ትምህርት ቤት ተማሪዎች፣ የተከበራችሁ ምዕመናን፣ እናቶቼ፣ አባቶቼ እና እህቶቼ፣ ሁላችሁም ህጻናትን ጭምር በልዑል እግዚአብሔር ስም በድጋሚ እንደምናደራችሁ እንደምሰነበታችሁ። የምስጋና ባለቤት እግዚአብሔር ይህንን ቀን በሕይወታችን ጭማሪ አድርጎ ስለሰጠን፣ ለንስሐ ስለሰጠን፣ ለፍስሐ ስለጨመረልን ክብር ምስጋና ከዘላለም እስከ ዘላለም ለእሱ የደረሰው። የሚበላውን ያፈራችልን፣ የሚጠጣውን ያስገኘችልን፣ ስሟ በሰማይና በምድር ክቡር የሆነ የጌታ እናት፣ የዓለም እናት፣ የቤተ ክርስቲያን እናት፣ የእኛ እናት ድንግል ማርያም ስሟ ስለተሰጣት ክብርና እናትነት ክቡርና ምስጉን ይሁን። ሐዋርያት፣ ነቢያት፣ ጻድቃን፣ ሰማዕታት፣ መላእክትን ጭምር እንደየማዕረጋቸው የከበሩ ይሁኑ። እሺ፣ ዝማሬ እንዘምራለን። እግዚአብሔርን አመስግነን የአንደበታችንን ስጦታ አቅርበን ወደ ትምህርቱ እንሄዳለን። ምስጋና ለእግዚአብሔር ሁል ጊዜ ያስፈልገዋል። በስብሰባችን ትልቁ ዓላማ ተመስገን ልንለው ነው፣ ምስጋና ይግባ ልንለው ነው። የሳምንቱን ሪፖርት ለማቅረብ ነው። የሳምንቱን ሪፖርት ከሰኞ ጀምሮ እስከ ቅዳሜ አላቆየንም። እሁድን ሲያነጋ ደግሞ ተነስተን መጣን። ምስጋና ይግባ። አዎ፣ ስድስቱን ቀን ሰጠኸኝ፣ ሰራሁበት፣ ወጣሁበት፣ ወረድኩበት። በዚህ መሀል ደግሞ ማይሰራ ሰራሁ፣ ማይናገሩትን ተናገርኩ፣ ማይፈጸመውን ፈጸሙ፣ ይቅርታ አድርግልኝ ለማለት ኢዮብ ለልጆቹ በየጊዜው እንደውም የሱማ በየቀኑ 12 ልጆቹ ሲጫወቱ በታላላቁ ቤተ ወንድሞቻቸው ቤት ጨዋታ ያደርጋሉ እና እነሱ ምናልባት ያጠፋሉ ብሎ ስለሚያስብ ስለ ልጆቹ እለት እለት ስለ ልጆቹ መስዋዕት ያቀርብ ነበር። እኛ በሳምንት አንዴ ታድለን እግዚአብሔር ወይ ይቅርታ ያደርግልን ያስለመድከ የትናንት ጥበቃ አይለ ለማለት ነገም ደግሞ በአንተ ነው። ነገም በማን ነው? በአንተ ነው። ስለዚህ አንተን ተስፋ አድርገን፣ አንተን አምነን፣ አንተን መሪ አድርገን ነገ ሰኞን ጀምረን እንደገና ወደ ሌላው ስራ፣ ወደ ሌላው አገልግሎት፣ ወደ ሌላው የዓለም ሩጫ፣ ወደ ሌላው ትግል እንገባለን። በዚህ ሁሉ ምስጋና ይግባ ለማለት ነው እና የመጣ ነው። ደስ እያለን እናመሰግናለን። ቀሲስ ብሩክ አንድ መዝሙር ይዘምሩልናል፣ አብረን እንዘምራለን። የቻላችሁ ቆማችሁ፣ ያልቻላችሁ ተቀምጣችሁ፣ የአፋችሁን ምስጋና የእጃችሁን ምስጋና ለእግዚአብሔር ታቀርባላችሁ። እናመሰግናለን። Thank you.
ያሰማልን ይማራችንን ይከበርልን መንፈስ ቅዱስ ወማነው በዚህ ርዕስ ለጥቂት ደቂቃ የእግዚአብሔርን ቃል እንሰማለን። መንፈስ ቅዱስ ራሱ ስለህልውናው ስለሃልውቱ ስለግብሩ ስለፍቅሩ ስለአምላክነቱ ራሱ መንፈስ ቅዱስ ይገለጥልን። ባለፈው ሳምንት ከቤተክርስቲያናችን ታላላቅ በዓላት አንዱ የሆነውን በዓለ ጰራቅሊጦስን አክብረናል። ይህ በዓለ ጰራቅሊጦስ እንደነገርናችሁ ካሉት ታላላቅ ወይም አበይት ከሚባሉት በዓላት አንዱ ነው። ትልቅ በዓል፣ የመንፈስ ቅዱስ በዓል። አበይት የሚባሉት ወደ 9 የሚጠጉ ናቸው። በስርዓት አንዱ በዓል ነው። ልደት ሁለተኛው በዓል ነው። ጥምቀት ሶስተኛው በዓል ነው። ደብረ ታቦር አራተኛው በዓል ነው። ሆሳዕና ስንተኛ? ስቅለት፣ እርገት፣ ስቅለት ትንሣኤ ማለት ነው። ሆሳዕና እንደገና ልጠሩላችሁ በስርዓት ቁጠሯል። ልደት፣ ጥምቀት፣ ደብረ ታቦር፣ ሆሳዕና፣ ትንሣኤ፣ እርገት፣ ጰራቅሊጦስ ስቅለት መሀል ገብቷል። 9 እነዚህ ናቸው። ቁጥሮቹን ወደ ኋላና ወደ ፊት አድርገን ሊሆን ይችላል። ንዑሳን የሚባሉ አሉ። አብይ የሚባሉት ግን እነዚህ ናቸው፣ የጌታ በዓላት። ስለዚህ ጰራቅሊጦስ የመጨረሻ የጌታ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የሚባለው ቀለም ራሱ የትንሣኤው ቀለም ራሱ የሚያበቃው በበዓለ ጰራቅሊጦስ ያቆማል። ከዛ በኋላ ቀለሙ ራሱ እየተለወጠ ይመጣል እና በዚህ ዕለት የመንፈስ ቅዱስን መውረድ በሐዋርያ ሥራ ምዕራፍ 2 ላይ የተጠቀሰውን አንስተን ተነጋግረናል። ድንገት ድምፅ ከሰማይ መጣ። የድምፁ አመጣጥ እንደ አውሎ ነፋስ እንደሚነጥቅ አውሎ ነፋስ ነው። በእያንዳንዳቸውም ላይ ያ ድምፅ ኃይል ነበር። ያ ድምፅ በቤተልሔም ማኑ በኢየሩሳሌም፣ በደብረ ጽዮን፣ በማርያም ቤት፣ በማርቆስ እናት ቤት ሐዋርያት ከእናታችን ከመቤታችን ከድንግል ማርያም ጋር ተሰብስበው እንዳሉ ነው። ያ ድምፅ የመጣላቸው ያ መንፈስ የመጣላቸው ተሰብስበው ነበረ። እንደነገርኳችሁ አትውጡ ስለተባሉ ቃል ጠብቀው እዛው ነበር። ኢየሩሳሌም በደብረ ጽዮን ነበር። ይህ በዓል የጰራቅሊጦስ በዓል በዓለ ሰዊት የሚባለው በብሉይ ኪዳን ብዙ በዓላት አሉ። ከነዛ በዓላቶች አንዱ በዓለ ሰዊት ወይም የእሸት በዓል የሚባል ፋሲካ በዓላቸው ነው። በዓለ ሰዊት በዓላቸው ነው እና እስራኤል በአጠቃላይ በዓለ ፋሲካን ያከብራል። ያ በዓለ ፋሲካ ከግብፅ ወጡበት የነፃነት ቀናቸው ነው። እግዚአብሔር ምን ብሏቸዋል? የነፃነት የወጣችሁባት ያች የመጀመሪያዋ ቀንና የመጀመሪያው ወር የወሮች ሁሉ መጀመሪያ ይሁንላችሁ ብሎ ሰጥቷቸው። ስለዚህ ያችን በዓል በተለየ ሁኔታ የፋሲካውን በግ በማር ፓሳ ማለት ማለፍ ማለት ነው። በሕብር ፓሳ ማለት ወይም ፋሲካ ማለት መሻገር ማለፍ ማለት ነው እና ከግብፅ ያለፉበትን መከራው የወጡበትን ያንን በዓል ያከብራል። ያንን በዓል እንደጨረሱ የሚመጣው በዓል በዓለ ሰዊት ነው። የእሸት በዓል ገብቷችኋል? የእሸት በዓል ማለት ገበሬው ከዘራው ካመረተው የሚቆረጠውን የሚፈለፈለውን የሚጠረጠረውን እህል በአጠቃላይ ይዘው መጥተው ቀዳማያት ይባላል። ይሄ በዓለ ሰዊትን የሚያከብሩ ቀዳማያት አስራት አለ፣
ቀዳሚያት አለ፣ በኩራት አለ፣ ምጽዋት አለ። ሰማችሁኝ? ቀዳሚያት፣ በኩራት፣ አስራት፣ ምጽዋት እነዚህ ሁሉ ስጦታዎች ሲሆኑ ትርጓሚያቸው ይለያል። ቀዳሚያት ማለት ለእህል ዘር፣ ማንም ሰው ካመረተው እህል በአፉ በእጁ አይቀምስም። ሁሉም ሰብስቦ መጥቶ ካህኑ ከባረከ በኋላ በቤተ እግዚአብሔር ከቀረበ በኋላ ከተባረከ በኋላ ህዝቡ ሁሉ እግዚአብሔር የሚቀጥለውንም ዓመት የፍሬ አድርገው እጃችሁን የፍሬ አድርገው የዘራችሁት ይብቀል የወለዳችሁት ይደግ ተብለው ተመርቀው ሁሉ አንድ ላይ ያንን እየጠበሱ የሚጠበሰውን እየፈለፈሉ የሚፈለፈለውን እንዲህ እያደረጉ እየበሉ ያንን ቀዳሚያት ይባላል። ከእህል ዘር የሚሰጠው ነገር ሁሉ ቀዳሚያት ይባላል። በኩራት የሚባለው ከእንስሳትና ከሰው የምንሰጠው በኩር ማለት ቀዳሚ ማለት በኩራት ማለት ከእንስሳ የመጀመሪያ በላሚቷ ትውለድ የመጀመሪያው ጥጃ እግዚአብሔር ቤት አይቀር ላሚቷ ትወለደች የመጀመሪያው ጥጃ አህያም ቢወለድ ለመስዋዕት አቅርብም አይቀርብም። ነገር ግን ለሌላ አገልግሎት ይውላል፣ ለጭነቱ ይውላል፣ ወይም ደግሞ በሌላ አገልግሎት ውስጥ እንዲሰማራ ይደረጋል። ከሁሉም ግን ከልጆችም የመጀመሪያው የእግዚአብሔር ነው። ከልጅ የመጀመሪያው እግዚአብሔር ነው። ሐና የመጀመሪያ ልጇን ካህን አድርጋ ሰጠች። ኢየሱስ ክርስቶስ ከድንግል ማርያም ልጇ ነው። ቀዳሚው በኩሩ የሆነ ነው፣ የበኩሩ ልጇ ነው። ይህንን ልጇን ለእግዚአብሔር ቤት አቅርባለች። ራሱ እግዚአብሔር የሆነው ለምን በኩሩ ይልማል ማለት ነው። እና በዓለ ሰዊትን ለማክበር በዓለ ሃምሳ ሊያከብሩ የተሰበሰቡት ያን የፋሲካውን በዓል ካከበሩ በኋላ እንደገና የሚቀጥለው የእሸት በዓል ነበር። ያንን የእሸት በዓል ሊያከብሩ እንደተሰበሰቡ ስንት ቀን ነው የሚያከብሩት? ሃምሳ አርባ ቀን ነው እንትን የሚያከብሩት በዓለ ፋሲካ የሚያከብሩት ሃምሳ ቀን። አስሯን ቀን በዓለ ሰዊትን እያከበሩ ባለበት ሰዓት ላይ በሃምሳኛው ቀን እነሱም እንደተሰበሰቡ ሐዋርያትም እንደተሰበሰቡ የእግዚአብሔር መንፈስ እስራኤል በአጠቃላይ ከዝሮት ማለት ከዓለም ተሰባስቦ በደብረ ጽዮን አገኛቸው። በዛ በሚሰበሰቡበት ቀን እግዚአብሔር መንፈስ ቅዱስ መጣ፣ የሁሉንም ልብ ነካ ይላል። እግዚአብሔር መንፈስ ቅዱስ ልባችንን ይንካ፣ ልባችንን ይላስ። አንዳንዶቹ ተገረሙ፣ አንዳንዶቹ ተደነቁ። እንዳልኳችሁ ልሳን ተሰጣቸው፣ ቋንቋ ተገለጠላቸው፣ ወደ 72 ቋንቋ ያ ቋንቋ የሚሰማ ቋንቋ። አሁን በኢትዮጵያ ስንት ቋንቋ ነው አለ ይባል? አቤት 83 ግሩፕ አለ ማለት ነው። 80 የተለያየ ነገድ አለ ማለት ጎሳ አለ ማለት። እግዚአብሔር ይመስገን የዚህ ሁሉ እናት ናት ኢትዮጵያ፣ የዚህ ሁሉ እናት ናት። እና ያ ሁሉ ሰው እንግዲህ 72 ቋንቋ ማለት በአጠቃላይ የኢትዮጵያን ሕዝብ አንድ ሰው ማናገር ይችላል ማለት። አንዱ ሐዋርያ የኢትዮጵያን ሰው ሁሉ ወደ ደቡብ ሲሄድ ባለው ቋንቋ፣ ወደ ሰሜኑ ሲሄድ ባለው ቋንቋ፣ ወደ ምዕራቡ ሲሄድ፣ ወደ ምስራቁ ሲሄድ ባለው ቋንቋ መናገር ይችላል አንድ ሰው በጣም አዋቂ ነው ወይም ደግሞ ትልቅ ነው የሚባል የእውቀት ብዛት የቻለ ሰው ስንት ይሆናል? እንደው በስታቲስ ከአምስት ከስድስት በላይ አቤት 12 ቋንቋ ያወቀ አሁን ይሄ በጂነስ ቡክ እንግዲህ በጣም አስደናቂ ሰው ተብሎ የተጻፈው 12 ቋንቋ የሚያውቀው የኔና የእናንተ አባት ግን ምንም ለማያውቁት ለሐዋርያቱ 72ቱን ሰጣቸው። እግዚአብሔር እንደች መጥራት እንዴት ትልቅ ነገር ነው። 72ቱ ቋንቋ ግን እንደነገርኳችሁ በኢትዮጵያ ውስጥ ያለው ቋንቋ አይነት ነው። ማለት የሚሰማ ቋንቋ ነው፣ የሚደመጥ ቋንቋ ነው። በአማርኛ ይናገራል፣ በወላይትኛ ይናገራል፣ በስዳምኛ ይናገራል፣ በትግርኛ ይናገራል፣ በጋሙኛ ይናገራል፣ በጉራግኛ ይናገራል። ስንቱን ልጥራ? ሰማ ቀብላ ጨርሰው ሰዓት ይመልታል። ያበዛን እግዚአብሔር ምስጋና ይባል። አንድ መርክ ያደረገ ይሄ ሁሉ ኢትዮጵያ ማለት እኮ ይሄ ሌላ ምናለ ቋንቋችን ይለያይ እንጂ መልካችን አንድ፣ ጠባያችን አንድ፣ አመላችን አንድ፣ ምግባችን አንድ አይደለም? እግዚአብሔር ይመስገን ኢትዮጵያ ናት። ስለዚህ ዛሬ ግን ምን አለ ብያችኋለሁ፣ ልሳን ተሰጣቸው የሚለው ነገር ተገልብጦ ዛሬ ላይ የመጣው እነ ሉተር በ16ኛው መቶ ክፍለ ዘመን ከተነሱ በኋላ መንፈስ ሞላብኝ የሚል ነገር ነው የተነሳው። ይሄ መንፈስ ሞላብኝ የሚለው ነገር
በጣም አደጋ ፈጥሯል በክርስትና ዓለም ዛሬ ከ2000 በላይ የክርስትና ድርጅቶች አሉ ከ2000 በላይ ግን ሃይማኖት ስንት ነው ሃይማኖት ስንት ነው ጥንቀት ስንት ነው እግዚአብሔር ስንት ነው ቅድም ሲነበብ ሰምታችሁ እንደሆነ በኤፌሶን ምዕራፍ 4:4 ላይ አንድ ጥንቀት አንድ እግዚአብሔር አንድ ሃይማኖት ለምንድን ነው ወደ 2000 ያበዛው ሲባል የጥቅም ጉዳይ ወገኖች ገንዘብ የእግዚአብሔርን ቤት አበላሽ ነው ገንዘብ ወንጌልን አበላሽ ነው ወይ ገንዘብ እውነተኛውን ነገር አጣሟል ይሁን እንጂ የቀደመችዋ ላይ ተቀምጠናልና እግዚአብሔር ይመስገን አባቶች በመሰረቷ በእውነተኛ ኦርቶዶክስ ላይ አለን ይሄ ነው ከነቢያት ጋር የተያያዘች ናት ከመላእክት ጋር የተያያዘች ናት ከሐዋርያት ጋር የተያያዘች ናት ቤተክርስቲያናችን በዕብራውያን ምዕራፍ 1:1 ላይ እንደሚናገረው ይሄ ነው በነቢያትና በሐዋርያት መሰረት ላይ ተመስርታችኋል በማንና በማን ላይ በነቢያትና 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 በሐዋርያት በእነዚህ ላይ የተመሰረተ ነቢያትን የማያውቁ አንቀበልም የሚለዋል ሐዋርያትንም የማያከብሯል ለስም ይጠሯቸዋል እንጂ የማያከብሯቸው የማይቀበሏቸው ክርስቲያኖች ነን የሚሉ የክርስቲያን ተቋማትን ያደራጇል አሁን እነዚህ አካላት መንፈስ ሞላብን የሚለው ቃል የማይታወቅ ተናጋሪም የማያውቀው ሰሚውም የማያውቀው ሆኖ ያለ ተናጋሪው ማያውቀው ሰሚውማ ግን ልሳን ማለት የሚሰማ ቋንቋ የሚደመጥ ቋንቋ ይሄንን ቋንቋ ከኤላሜ ከአርዴን ከግሪክ ከኤዥያ የመጡት ባጠቃላይ ምንድን ያሉ አረ እነዚህ ሰዎች በገዛ ቋንቋችን ሲናገሩ እንሰማቸዋለን ያሉ እግዚአብሔር ይመስገን እግዚአብሔር ሲጀመር የማይታወቅ ነገር አይሰጠንም ስለዚህ መንፈስ ቅዱስ በእያንዳንዳቸው በሐዋርያት ላይ እንደ እሳት አምሳል ወረደባቸው ያ ኃይልን ያ የሚያጸና ነው ያ የሚገልጥ ነው ወረደባቸው በእሳት አምሳል ወረደባቸው እንደውም ከሚሆኑት ሁኔታ ከደስታቸው የተነሳ ስኩራን መንፈስ ሆነው ነበር ይላል የተመለከቷቸው እነዚህ ሰክረዋል አሏቸው ቅዱስ ጴጥሮስ ተነሳና አልሰከርንም አለና ከአብርሃም ጀምሮ እስከ ኢየሱስ ክርስቶስ መምጫ ድረስ የተደረገውን ድርጊትና እነሱና አባቶቻቸው ያጠፉትን ጥፋት በኢየሱስ ክርስቶስ ላይ ያደረሱትን ወንጀልና ግድያ ገልጦላቸው ልባቸው እስኪነካ ድረስ ሰበካቸው ይላል የዚህ ጊዜ በጣም የሚገርም ነው ከነበሩት ከከተማ በሙሉ ከመጣው ውስጥ 3000 ሰው በዛ ቀን አመነ ይላል እግዚአብሔር ይመስገን ስንት ሺህ ሰው 3000 ሰው አመነ ይላል የቤተ ክርስቲያን አገልግሎት ከዛ ሰዓት ጀምሮ ቀጠለ ይላል እንደ እሳት መንፈስ ቅዱስ መጥቷል አሁን ወገኖች ቤተ ክርስቲያን የሚመራት መንፈስ ቅዱስ ነው መልካም ወደ ነገራችን ስንመጣ መንፈስ ቅዱስ ማን ነው ስብሐትና ውዳሴ ክብርና ጽን ከዘላለም እስከ ዘላለም ለመንፈስ ቅዱስ ይሁን መንፈስ ቅዱስ ማን ነው የምንል ካለ መንፈስ ቅዱስ ራሱ ስሙ አብ አለ ወልድ አለ መንፈስ ቅዱስ አለ አሁን ስሙ ትምህርት በማስተምራችሁ ለጥቂት ደቂቃ ተምትነው ማስታወሻ መያዝ የምትችሉ ሰዎች ካላችሁ ያዝ አድርጓል ጥቅሶችን ስለምንሰጣችሁ በስልካችን ቢሆን ቅሉባት መንፈስ ቅዱስ የሚለው የህላዌ ወይም ደግሞ የመኖር ስሙ ነው የመኖር ስሙ ነው መንፈስ ቅዱስ የራሱ ስም ነው ይሄ የአብ ስም አይደለም የመንፈስ ቅዱስ ስም ነው መንፈስ ቅዱስ ስም መንፈስ ቅዱስ የሚለው ስም የመንፈስ ቅዱስ ስም ነው አብ የሚል ስም አለ ይሄ አብ የሚለው ስም የአብ ስም ወልድ የሚል ስም አለ የማን ስም ነው የወልድ ስም አለ በስም ስንት ናቸው በስም ስንት ናቸው ሶስት ናቸው ተመልከቱ ሶስት ናቸው በመለኮት ግን አንድ ናቸው እግዚአብሔር የሚለው ስም የሶስቱ መጠሪያ እግዚአብሔር የሚለው ስም የሶስቱ መጠሪያ የማን ማን አብ ምንድነው አይደለም እንግዲህ እግዚአብሔር የሚለው የሶስቱ መጠሪያ ነው ያቻው አይደለ ስለዚህ አብ ምንድነው እግዚአብሔር አትል አተሳታችሁ ነው አባተ ለከ ለራባችሁ ለተማራችሁ አብ እግዚአብሔር ነው ወልድ ምንድነው መንፈስ
ሶስት ስም ስለሰጠነው ሶስት አምላክ አንልም። ስንት አምላክ እንላለን? አንድ አምላክ እንላለን። ከዚህ በፊት ነግሬያችኋለሁ፣ ከዛ እሳት ላይ ሄጄ አንድ ጧፍ ወስጄ እሳቱን ባበራበት አንዱ ወደ ወዳጄ መጥቶ አሁንም ቢያበራበት እሳቶቹ ስንት ይሆናሉ? ወይም የጧፎቹ ስንት ይሆናሉ? አካላቸው ስንት ይሆናል? ሶስት ይሆናል። እሳትነቱ ግን ስንት ነው? እሳትነቱ ስንት ነው? ይኸውላችሁ እሳትነቱ መለኮቱ ነው። እሳትነቱ መለኮቱ ነው። ስለዚህ መለኮት አይከፈልም፣ አይነጣጠልም፣ መጀመሪያ መጨረሻ የለውም። ከዚህ ጀመረ ከዚህ ጨረሰ አይባልም። ስለዚህ እግዚአብሔር መንፈስ ቅዱስ እግዚአብሔር መንፈስ ቅዱስ ምንድን ነው? ብዙ ጊዜ አናውቅም። አሁን እግዚአብሔር አብ እግዚአብሔር ወልድ ስንል ነው እንጂ መንፈስ ቅዱስ ስለሚለው ነገር ብዙ ጊዜ ስለማይነገረን ቢሆን እንደው በስሙ ታቦት ብዙ አልተቀረጸም። ጎላ ሚካኤልም እንደነበረ አስታውሳለሁ። የመንፈስ ቅዱስ ቤተክርስቲያን ተብሎ አንድ ቤተክርስቲያን አለ፣ ሌላ ቤተክርስቲያን እኔ በራሴ አላውቅም። መረጃ አላችሁ? የመንፈስ ቅዱስ ቤተክርስቲያን የሚባል የት አለ? ባሮድ ማዕራሱ ነው የወልድ እዛ መንፈስ ቅዱስ አለ። መልካም እንግዲህ ሁለት ወይም አንድ ቤተክርስቲያን በታላቁ አዲስ አበባ ላይ ማለት ሌላ እና ግን ምንድን ነው ይሁን እንጂ የሁሉ ፈጻሜ እሱ የሁሉ ፈጻሜ የሁሉን ቤተክርስቲያን የሚመራው መንፈስ ቅዱስ። መንፈስ ቅዱስ የሌለበት ቤት ወገኖች፣ መንፈስ ቅዱስ የሌለበት ቤት ባዶ ቤት፣ መንፈስ ቅዱስ የማይመራው ቤት የሃይማኖት ቤት አይደለም። ስለዚህ መንፈስ ቅዱስ ማለት የአካል ስሙ ነው። የእግዚአብሔርነቱ ስም እግዚአብሔር፣ የመለኮቱ ስም እግዚአብሔር ይሄ ነው። ስለዚህ መንፈስ ቅዱስ ማለት በግሪክ ቋንቋ ጳራክሊጦስ ይባላል። ጳራክሊጦስ በሉስ ተናገሩ። ጳራክሊጦስ መንፈስ ቅዱስ ጥሩ ደስ አይለም። መንፈስ ቅዱስ በሉስ መንፈስ ቅዱስ ሊያገለ ይነዝራል እኮ ለሚረዳው ሰው እኮ ይነዝራል። ከአይምሮ እስከ ጥፍር ድረስ እኮ ይደርሳሉ። እንደ ቀዘቀዘ ውሃ እኮ ነው ውስጥ የሚያፈርሰው ሰው የሚያረጥበው። መንፈስ ቅዱስ ሲቀር ሰውነት ይረጋጋል። መንፈስ ቅዱስ ማለት በጽር ቋንቋ ጳራቅሊጦስ ማለት መጽንኤ ማለት መጽንኤ መንጽኤ ናዛዜ ከሳቴ መስተፌ መስተፍሲል ማለት ነው። ተረጉመዋል። አይከብዳት መጽንኤ ወይም መጽኒ መጽኒ ወይም ደግሞ መንጽኤ መጽንኤ መንጽኤ መጽንኤ ማለት መጽኛ የሚያጸና መጽንኤ መንጽኤ ማለት ደግሞ ይላል መጽና መን ነው። መጽና መን መጽንኤ መንጽኤ መጽንኤ ማለት የሚያጸና ማለት ሰው በሃይማኖት የሚጸናው መንፈስ ቅዱስ ከእሱ ጋር ሲሆን ነው። ዛሬ ዓለሙ እንኳን በሃይማኖት አይደለም በጽባት ተናገረ ይደግም ይደግም በሰት ይላል። በጽባት ተናገረ ይደግም በሰት ጠዋት የተናገረውን ማታ የማይደግም ህዝብ ነው። እንኳን በሃይማኖት ሊጸና ቃል አፍራሽ ነው። እንዴ የኢትዮጵያ ህዝብ በመንፈስ ቅዱስ የኖረ ህዝብ መሆን የምታውቁት የተናገሩት ከሚጠፋ ተናገርኳማሆን በልጅ ላይ ይቀባል እርምጃ። ነገር ግን እንደው ቃል ከሚጠፋ ቃል የተነጋገሩት በሰዋሰ ተናገር እንደዛ ይችላል። ጉድል የወደቀው አደጋ የወደቀው ወይ አፍለቶ ነው። እንደ እባብ ሁለት ምራስ አላቸው ይላል። የተገለባበጠ ምራስ ክርስቲያን እንዲያለ ለምን ክርስቲያንን ክርስቲያን ያሰኘው መንፈስ ቅዱስ ነው። ይኸውላችሁ ሲጠበቅ ምን እንደሚያደርገው ታውቃላችሁ? ካህኑ ሲያጠምቀው ወደ ጸበሉ ወደ ዮርዳኖስ አምሳል ወደ ሆኑ በኃይል ወደ ሆነው ቦታ ከከተተው በኋላ ወደ ጸበሉ ወደ ተባረከው ጸበል ከከተተው በኋላ ያወጣዋል። ሶስት ጊዜ ነው የሚያደርገው። ሶስትነቱ ለማን? ለአብ፣ ለወልድ፣ ለመንፈስ ቅዱስ። አንድ ጊዜ ብቻ ያደርገዋል? አያደርገውም። ሶስት ጊዜ ይቀባዋል። በኋላ ያ
ንሳ መንፈስ እፍ ይያለ ንሳ መንፈስ ቅዱስ ንሳ መንፈስ ቅዱስ ወንድ ከሆነ ሴት ከሆነች ደግሞ ንሲ መንፈስ ቅዱስ ይያለ ያፍታው ምንድነው በውስጥ ያለው ራሱ የተሸከመው መንፈስ ቅዱስ በንፋስ መንፈስ ቅዱስ ከህይወት ባህር ነው ተገኘ መንፈስ ቅዱስ ደግሞ በንፋስ እሱ ነው ከየት አመጣችሁ ነው እሱ በልልኝ አይሌ እሱ በልልኝ ጸበል ላይ ምትል ከየት አመጣችሁ ነው ያቆ በዛ ካህን ላይ ያለው በዛ አገልጋይ ላይ ያለው መንፈስ ቅዱስ በዛ ነገር ላይ የሚያድር ማለት ነው ይቆይ ይሄ ማለት ነው ብትወዱኝ ትዛዜን ጠብቁ እኔም አብ እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል ለዘላለም ከማን ጋር እንዲኖር ከእናንተ ጋር እንዲኖር እግዚአብሔር መንፈስ ቅዱስን ይላክልን ለዘላለም አሁን ለእኛ የተሰጠን መንፈስ አለ እህቴ ለአንቺ የተሰጠሽ መንፈስ ቅዱስ አለ እግዚአብሔር ይመስገን ለአንተ የተሰጠ መንፈስ ቅዱስ አለ ለእኔ መቼ ስንወለድ ንሳ መንፈስ ቅዱስ ንሲ መንፈስ ቅዱስ እያለ የተባለብን መንፈስ ከጥዋሜ የሆኑ ጋር ከክርስትናው ጸበል ጋር ከልጅነቱ ጋር ከጥምቀቱ ጋር በእኛ ላይ አለ እግዚአብሔር ይመስገን ጥምቀት ይጠገማል እንደገና ክርስትና እንነሳለን ስለዚህ ታትሞብናል ይላል ያ መንፈስ ለዘላለም ከእናንተ ጋር እንዲኖር አጽናኑ ልልክላችኋለሁ በትንሽ በትልቁ ለምንቆጣለኛ በትንሽ በትልቁ መካካል ውስጥ ለገባለኛ መንፈስ ቅዱስ ይቅረበል አባቶቻችን እኮ ቃላቸውን ጠብቀው አንገቴ ላይ ታራ ያሉት እኮ የመንፈስ ቅዱስ አስገዳጅነት የመንፈስ ቅዱስ አስገዳጅነት መንፈስ ቅዱስ እስከ ዕለተ ሞት ድረስ ከኛ ጋር ከሞትም እስከ ምጽአት ድረስ ከኛ ጋር አስከሬናችን ላይ እንኳን መንፈስ ቅዱስ አለ ይህን ታውቃለች አምሮ የሞተ ሰው በኤልሳ አጽም ላይ የእግዚአብሔር መንፈስ አለ በአቡነ ተክለ ሃይማኖት አጽም ላይ የእግዚአብሔር መንፈስ አለ በገዳም በምታያቸው አጽመ ቅዱሳን ላይ የማን መንፈስ አለ ታዲያሳ ለዚህ እኮ ነው ወስዶ በኤልሳ መቃብር ላይ ቢጥለው ያ የሞተ ሰው ተነሳ የሚለው ቃል ያነበብነው በአጽመ ቅዱሳን ላይ በአጽመ ምዕመናን ላይ መንፈስ ቅዱስ አለ እስከምንሞት አይደለም ከሞትን በኋላ መንፈስ ቅዱስ ከኛ ጋር አለ እንዳናሳዝነው እሱ ምንድነው የሚያጸራ ነው መጽሔ ነው መንጽሔ ይላል መንጽሔ ማለት ደግሞ የሚያነሳ ነው ሰው አይቀር ታጥቦ አይቀራል ተቀድሶ አይቀደስም ተምሮ አይማል ተነግሮት አይመለስም አሁን ታጥቦ አሁን ጭቃ ለዚህ ነው ንሳ ጥምቀትን አንድ ጊዜ ሲያደርገው ንስሐን ግን እንዲደጋገም አደረገ ጻድቅ ሰባት ጊዜ ይወድቃል ስንት ጊዜ ይነሳል አትናገሩ እንዴ በማርያም ጻድቅ ስንት ጊዜ ይወድቃል ወድቃለሁ ብለን ተስፋ የምንቆርጥበት ዓለም አይደለም ክርስትና እንደገና እየተነሳ እንደገና እንድንቀርበው ስለዚህ ዛሬ ተቆሸሽ ነገ መታጠብ ይችላል ጠዋት የታጠብነው እጃችን በኋላ ለምግብ ስንቀርብ ታጥቢያለሁ እንላለን የለም ብዙ ነገር ነክቷል ለሰዓት የታጠብነው ለማታ የምታጠብነው ብዙ ነገር ነክቷል ማታ የታጠብነው ለጠዋት የምታጠብነው ብዙ ነገር ነክቷል ስለዚህ በየጊዜው እንታጠባለን መንፈስ ቅዱስ የሚያጥበን ኃይል ነው እግዚአብሔር ይመስገን እኛ ስንቆሽ እሱ ሲያጥብ እኛ ስንበድል እሱ ይቅር ሲል እኛ ስናበላሽ እሱ ሲያስተካከል በቃ ምንድን ነው ማለት ነው ይሄ መንፈስ ቅዱስ ሰሪ ነው ይሰራናል አረ ይሰራ ቅዱስ መንፈስ የእግዚአብሔር መንፈስ ይስራ አሁን ለሚታዘዙት እሺ ለሚሉ ለምን ብትወዱኝ ይላል ብትወዱኝ ትእዛዜን ጠብቁ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል እርሱም አለም የማያየውና ይህን አስቡ በማለት ቀናውን መንፈስ ቅዱስ እሳት ነው አብ እሳት ነው ወልድ እሳት ነው መንፈስ ቅዱስ ምንድን ነው
Mas
እግዚአብሔር ማን እግዚአብሔር መንፈስ ቅዱስ ያጸና ገላጭ ከሳቴ ነው ገለጠልና እዚህ ጋር የሚሰብከው ሰው ይነግረኛል ያስተምራል ያስተምረኛል ብላችሁ እንዳደግ ለኔም የሚነግረኝ መንፈስ ቅዱስ ነው ለእናንተም የሚነግራችሁ መንፈስ ቅዱስ ነው ሁሉም ግን ግልጥል አድርጎ እውነትን የሚያሳይ ማን ነው እግዚአብሔር መንፈስ ቅዱስ እሱ ከእናንተ ጋር ይሁን እሱ ከእኛ ጋር ይሁን አዎ መንጽኤ ነው መጽንኤ ነው ከሳቴ ነው መስተፍሲ ነው መስተፍሲ ማለት በዚህ ባት በሚያሳዝን በሚያደባ በሚያስለቅስ በሚጎረብጥ በሚጨቅ ሰላም በሚነሳ ተበልቶ በማይጠገብበት ዓለም ላይ መንፈስ ቅዱስ ያለው ሰው ባይበላ ጠግቦ ያለ እግዚአብሔር ይመስገን። ባይለብስ መውቀት ያለ ሰው አጠገቡ ላይ ባይሰባሰብ መላእክት አጠገቡ ላይ እንዳለ ያለ ማን ስለው ተስፋ ያመስላል? መንፈስ ቅዱስ መላእክት ከኔ ጋር አሉ ብሎ መንፈስ ቅዱስ ግን የሌለው ሰው እነሆ ዘባገለና እነሆ አቶ በሌ ዞር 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 በተን በተን ሲሉ መቼም መሰብሰቢያ ጊዜ አለ መበተኛ ጊዜ አለ ፍቅር ሁሌ አለ ማለት አንዳንዴ እንደው በቃ ተሸክመን እንዙ ይላል አንዳንድ ጊዜ ደግሞ እንስፈር ይላል እንደዚህ አይነት ነገር ሊመጣብሽ ይችላል እንደዚህ አይነት ነገር ሊመጣብሽ ይችላል የዛን ጊዜ ሰው ተሰበሰበም የማይሞቅ ሰው ተበተነም የማይበትህ የሚያደርግ የማን መንፈስ የጣቢያ መንፈስ እንደ ዮሐንስ በምድረ በዳ ነው ያደጉት በምድር ሰው በሌለበት ቦታ ላይ አልደነቃቸውም እነ ሲድራቅ እነ ሚሳቅ እነ አብደናጎም እንደው የከበሩ እንደ ባለ አይምሮ እየተባሉ በቤተ መንግስት ውስጥ የተሾሙ እነሱ አምላካቸውን ሲያመልኩ ተገኝተዋል ተብለው በእሳት ሊጣሉ እየተገፉ ሲሄዱ ሁሉ ከፊታቸው ላይ ዞር ሲል አልሞቃቸውም አልበረዳቸውም ለምን ከእነሱ ጋር በልባቸው ላይ ነግሶ ያለው መንፈስ ቅዱስ እየረዳቸው ስለነበረ አሁን መንፈስ ቅዱስ ከእኛ ጋር ይሁን የምንናገረው ይገል ከሳቴ ነው ከሳቴ ነው ከሰው ሰምተን አናወራ ክርስቲያን ከሰው ሰምቶ አያወራ መንፈስ ቅዱስ እንደሚያ ይወላችሁ ክርስቲያን ማለት በመንፈስ ቅዱስ የሚመራ ነው ማለት ነው ወደ ነገር እንደምንስ ካህኑ አይታችሁ እንደሆነ በስርዓተ ቅዳሴ ላይ ይጠራዋል ይጠራዋል ብሩክ እግዚአብሔር አባቴ ሁሉ ዓለም አምላክ ነው የሰማችሁ ነው ጥቂትም ከዚህ በኋላ የሚያቀራችሁ መቼም እንደ ትምህርት ስለሆነ ልትዙት ነው የሚገባል ምሰሙትም ነገር ምን እንደሆነ እንድታውቁት ካህኑ ይባርካል ቡራኬ አለ ይባርካል በእጁ ነው የሚባርከው ታቦቱን ይዞ በመሰዊያው ላይ ቆሞ መስዋዕቱን አድርጎ ይባርካል ብሩክ እግዚአብሔር አባቴ ሁሉ ዓለም አምላክ ነው እስቲ በሉት የካህኑ ነው ቡራኬ ነው እንደ ቃል ግን እንይዘዋለን ብሩክ እግዚአብሔር ብሩክ እግዚአብሔር አባቴ ሁሉ ዓለም አምላክ ነው። ብሩክ እግዚአብሔር አባቴ ማለት ብሩክ እግዚአብሔር ዓለምን በእጁ የያዘው እግዚአብሔር አብ ብሩክ ነው። ብሩክ እግዚአብሔር አባቴ ሁሉ ዓለም አምላክ ነው። ዓለምን በእጁ የያዘ አምላካችን እግዚአብሔር አብ እግዚአብሔር ማን እግዚአብሔር ማን እግዚአብሔር አብ ምንድነው? ብሩክ ወብሩክ መንፈስ ቅዱስ ወብሩክ ወልድ ዋህድ ወብሩክ ወልድ ዋህድ ወብሩክ ወልድ ዋህድ እግዚእነ ኢየሱስ ክርስቶስ መድኃኒነ ተቀዳሚ ተከታይ የሌለ የአብ ልጅ የማርያም ልጅ ኢየሱስ ክርስቶስ ወልድ ዋህድ እሱ ብሩክ ነው ይላል። አብ ብሩክ ነው አለ፣ ወልድ ብሩክ ነው አለ። ከዛ በኋላ ወብሩክ ይላል ሶስተኛው ወብሩክ መንፈስ ቅዱስ ጳራክሊቶስ መዝኔ ወመንጽሔ ለኩል ይሏል። ሰምታችሁ እንደሆነ አይቅዳሴ ባላይ ከመጀመሪያ ደርሳችሁ ሰምታችሁ እንደሆነ ይህ እንግዲህ አብን እንዴት እያደረገው እያመሰገነ ከአሁን ምስጋና ሲጀምር የሰማይ ቅዳሴ ነው የሚባል ይ ይህንን የሚሉት መላእክት ናቸው። ይህንን የሚሉ ሰማያውያን ናቸው። ብሩክ እግዚአብሔር አባቴ ሁሉ ዓለም አምላክ ነው። የዚህን ጊዜ ህዝቡ ምን ይበል ይላል? አሜን። ብሩክ እግዚአብሔር አባቴ ሁሉ ዓለም አምላክ ነው። እንደሚጠምድ ድምፅ ይሆናል፣ እንደ ንብ ድምፅ ይሆናል። ወብሩክ ወልድ ዋህድ እግዚእነ ኢየሱስ ክርስቶስ መድኃኒነ ተከታይ ተቀዳሚ ተከታይ የሌለው ወልድ ዋህድ ኢየሱስ ክርስቶስ ብሩክ ነው ሲል ልሱ ምን ይላል? አሜን አሜን ሳትሉ እንዳመጣችሁ ይቀጥላል። ሶስተኛው ላይ ወብሩክ መንፈስ ቅዱስ
فرعليكوس مسني ومنسي لكلنا مسني إن منسي مسني مالك مالكنا يمنع سنا منسي مالك مالكنا يمنع نسا لكلنا على كل شيء يمنع نسا ሁላችንን የሚያነሳ ሁላችንን የሚያጸና መንፈስ ቅዱስ ቡሩክ ነው። እግዚአብሔር የሆነው አብ እግዚአብሔር የሆነው ወልድ እግዚአብሔር የሆነው መንፈስ ቅዱስ ቡሩክ ነው አለ። በረከቱ በእኛ ላይ ይለ ጸጋው በእኛ ላይ ይለ ይሆናል። ስለዚህ ሁሉ ጊዜ እሩይ ሁሉ ጊዜ ይላል። እሩይ ሁሉ ጊዜ ስሙ ቅዳሴ እሩይ ሁሉ ጊዜ ይዜኒ ወዘልፈኒ ወለዓለም ዓለም ይላል። እሩይ አንድ ናቸው ሩይ ሁሉ ጊዜ ሁሉ ጊዜ አንድ ናቸው። ማና ማን አወል መንፈስ ቅዱስ ሩይ ሁሉ ጊዜ ሩይ ሁሉ ጊዜ ሩይ ሩይ በሙስሊ ሩይ እኩል ማለት ሩይ ሁሉ ጊዜ እኩል ናቸው። አንዳንዱ ነው አሁን ወጥዋለው አሁን ዝግ ይችላል ይላል። መናፍቃን ተነስተው መግደልዮስ የሚባል ተነስተው መግደልዮስ አርበለና በሚያስተውረው የምስጥረስና ሲተምት ላይ መንፈስ ጎዶሎ ብሎ አስተማር ቶሎ ምስጋና ይባሉ መንፈስ ቅዱስ አሜን። ቶሎ ምስጋና ይባሉ መንፈስ ቅዱስ መግደልዮስ ተነስቶ ምን አለ? መንፈስ ቅዱስ ጎዶሎና ካዳ አሁን ምን ይምላል? አንዳንድ የሃይማኖት ተቋማት እያንዳንዳቸው የሃይማኖት ተቋማት መጥራት ይቻላል እንደነ ጆባ ያሉ ጭራሽ አያቁትም። ሌሎችን በፕሮቴስታንቱ ዓለም ላይ ያሉትን መንፈስ ቅዱስን እንደው እንድል ለመስፈን ወይም ለቃላ ጫወታ ይጠቀሙበት እንጂ አያቁትም። እንዲኖም ብለው ማይገጡ አንዳንዶች ደግሞ ዝሩ ነው ይላሉ። ደግሞ ይላሉ በመሐመዳውያን ዘንድ በተለይ አይታው መንፈስ ቅዱስ የሚባል ነገር የለም። እነሱ ያው የሚሉት አይወልድም አይወለድም የሚለው ትምህርታቸው የሚከፋው ካለ ይከፋው። ስለዚህ ምንድነው የሚሉት? ዝሩ ነው የሚሉት። መንፈስ ቅዱስ የሚባለው ነፋስ ነው እንጂ ምንም አይደለም፣ አካል የለውም ምንም ረብ የለውም የሚሉአል። እኛ ግን መንፈስ ቅዱስ የራሱ አካል አለው። ድገሙ ይላል። መንፈስ ቅዱስ የራሱ አካል አለው። አብ የራሱ አካል አለው። ወልድ የራሱ አካል አለው። መንፈስ ቅዱስ የራሱ አካል አለው። ስለዚህ ይሄንን ማወቃችሁ ዝሩም ነው ነፋስ መንፈስ ነው ስለዚህ ዝም ብሎ የማይጨበጥ ነገር እንዳይመስላችሁ። ምን ይመስላል አናውቅም። ይሄንን ይመስላል ብለ ማለት አንችል። የራሱ ስም የራሱ አካል የራሱ መልካም የራሱ ግብር አለ መንፈስ ነው። ስለዚህ መቅዶኒዮስን ሊቃውንቱ ተሰበሰቡ። ተመለስ ቢሉት እንዲያ መንፈስ ቅዱስን እየገለጡ ቢነግሩት የራሱ አካል ያለ ከአብ ጋር እኩል ነው አሉት። አይታችሁ እንደሆነ በማቴዎስ ወንጌል ምዕራፍ 28 ቁጥር 28 ላይ ኢየሱስ ክርስቶስ በመጨረሻ ትምህርቱ ላይ ምን እንዳለ ታውቃላችሁ? ለሐዋርያቱ ሂዱና አሕዛብን ሁሉ በማን ስም አጥምቁ ተናገሩ። ዛሬ መናገር ያቀረ በማሪ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያደርጓቸው። ስለዚህ አብም እግዚአብሔር ነው፣ ወልድም እግዚአብሔር ነው፣ መንፈስ ቅዱስም እግዚአብሔር ነው። በእነዚህ በሶስቱ ነው ነገር የሚሰራ እንጂ ኦንሊ ጂሰስ ብቻ አንድ ነው። ኢየሱስ ብቻ አንድ ነው። ወልድ ብቻ አለ፣ አብ ብቻ አለ፣ መንፈስ ቅዱስ ብቻ አለ። እኛ እምነታችን ይሄ ነው። ስለዚህ እሱ መንፈስ ቅዱስ ከአብ ጋር የሚተካከል አልፋና ኦሜጋ ነው። ዕብራውያን ምዕራፍ 3 ላይ ቁጥር 7 ማስታወሻ የምትይዙም እየቀዳችሁ ያላችሁም ሰዎች ካላችሁ በዕብራውያን ምዕራፍ 3 ቁጥር 7 ላይ ያለውን መመልከት ይችላላችሁ። ፈጣሪ ነው መንፈስ ቅዱስ ፈጣሪ ነው። ኢዮብ ምዕራፍ 26 ቁጥር 13 ላይ በመንፈሱ ሰማያት ውበትን አገኙ ይላል። በመንፈሱ ሰማያት ምንን አገኙ? ውበትን አገኙ። ውበት የሰጠን እሱ ነው። ለዓለም ውበት የሆነ እሱ ነው። ሙታንን ያነሳ መንፈስ ቅዱስ ሙታንን የሚያስነሳ ነው። ሮሜ ምዕራፍ 8 ቁጥር 11 ላይ እና ቅድም እንዳልኳችሁ አንዳንዶች በክህደት ቢነሱም አባቶች ይህንን የመጀመሪያው መንፈስ ቅዱስን የተቃወመ መንፈስ ቅዱስን የሚቃወም ኃጢአትን የሚሰራ ሰውን የሚሳደብ ኃጢአቱ ይሰረይለታል። መንፈስ ቅዱስን ግን የሚሳደብ ኃጢአቱ አይሰረይለትም። እግዚአብሔር መንፈስ ቅዱስን እንዳንሳደብ ይርዳ። አሜን በሉ በማርያም። መንፈስ ቅዱስን እንዳናሳዝ ነው እንዳንሳደብ እግዚአብሔር ይርዳ። አይሰረይለትም ይላል የመጽሐፍ ቃል። መንፈስ ቅዱስ ናዛዜ ነው። መንፈስ ቅዱስ መጽንዬ ነው። መስተፍሴ ነው። ከሳቴ ነው። አዛዥ ነው መንፈስ ቅዱስ። ያ መንፈስ ቅዱስ የእግዚአብሔርን ህልውና ይነግረናል። ሰማያት ተከፍቶ መንፈስ
የተቀመሰ ሲሆን ደሙ እንደቆረሰ ሲፈስ አይኖቹ ግን ሰማያትን ተከፍተው ያዩ ነበር ይላል። ክብር ምስጋና ለእግዚአብሔር ይድረስ። እነሆ ሰማያት ተከፍተው አንደዋለ። እንዴ ሰው ይሄን ቃል ሊናገር ድንጋይ እየወረደበት ከግብ ማግኝ ማግኝና ከድንጋይ እየተወረወረበት ከዚህ እየመጣ አይምሮ ሳይመጠን አንድ የሚያምር ቃል ግልመኛ ቃል ይናገር ነበር እስጢፋኖስ። ምን ብሎ ሰማያት ተከፍቶ የእግዚአብሔርን ክብር አያለዋል። ለምን እስጢፋኖስ ሲያገለግል የነበረው በመንፈስ ቅዱስ ተሞልቶ ስለነበር። ወገኖቼ መንፈስ ቅዱስ ሰማያትን ከፍቶ ያሳያል። ዘላለማዊነትን ያሳያል። ማንነታችንን ያሳየናል። ስጋችንን ያስንቀናል። ኃጢአትን ያስንቀናል። ክፋትን ያስንቀናል። ምቀኝነትን ያስንቀናል። ተራ መሆንን መውረድን ያስንቀናል። መንፈስ ቅዱስን ማየት፣ መንፈስ ቅዱስን ማወቅ ከፍ ማለት ነው። አባቶቻችን ይህንን ዓለም እኮ እንደ ጉድፍ ተጸየፉት የሚለው መንፈስ ቅዱስ ብቃት ስለሆናቸው። በአባቶቻችን ላይ ያደረው ቅዱሱ መንፈስ ከኛ ጋር ይሁን። አሜን አላችሁ? አዎ። መጨረሻ ላይ በ381 መቅደላውስን አወገዙ። መንፈስ ቅዱስ ንጹሕ ነው ብሎ የተነሳው መንፈስ ቅዱስ ጎደሎን፣ መንፈስ ቅዱስ አካል የለ፣ መንፈስ ቅዱስ አቅም የለውም ብሎ የተነሳው መቅደላውስን በ381 እንደ ጎርጎሪዎስ ዘኢንዚናዙ በዛ ጊዜ የተነሱ የቤተ ክርስቲያን አይናማ ሊቃውንት ጳጳሳት፣ ሊቃነ ጳጳሳት ናቸው። በረከታቸው ይደርብንና ይህንን ሰው ከተማሪዎቹ ጋር እና አቡናሪዎስ ወይም አፖሎናሪዎስ የሚባል ተማሪ ነበሩ። ልክ እንደ ራሱ ቀርጾ ያወጣው ካህዲ እና ብዙ እንዲመለስ መመሪያ ሲጀመር መነሻ እንደሌለው ነው የሚናገሩት። መንፈስ ቅዱስን ጎደሎ ነው ለማለት አካል የለውም ለማለት ከመጽሐፍ ቅዱስ የጠቀሰው ነገር የለ። ነገር ግን አባቶች ጠቅሰው ቢያስተምሩትም እምቢ አለ። ተመለስ ቢሉትም እምቢ አለ። መጨረሻው ከነ ተማሪዎቹ ለይተው አወገዙና ሃይማኖትን አጸኑ ይላል። ጸሎተ ሃይማኖት የምንለው ቃል ይገባችኋል? አስቀድመን እንደተናገርነው ጥንት ወይም ፍጻሜ የለው። የማይጠፋ ብርሃን አለው፣ ወደ እርሱ መቅረብ የሚቻል የለም። ሁለተኛም አይደለም፣ ሶስተኛም አይደለም። በእንጂ አይጨመርበት ብቻውን ለዘላለም የሚኖር የማይታወቅ የተሰወረ አይደለምና ሁሉን የያዘና ከፍጥረት በላይ የሰለጠነ መሆኑ በኦሪትና በነቢያት በዘመን አወቅ ነው እንጂ እያለ ይተነግናል። ይሄ አመት ሚሆን ጸሎተ ሃይማኖት አምነው አሉ አምላክ እግዚአብሔር አባህል ይሉ አለ ገባሪ ሰማያትን ዘያስተሪ የሚታየውን ዘእያስተሪ የማይታየውን የፈጠረ ይሄንን እያሉ ይሄ ምንድነው? ጸሎተ ሃይማኖት አንድ ኦርቶዶክሳዊ እምነት ምንድን ነው የሚባል ጸሎተ ሃይማኖት ሁሉም በፈጠረ አንድ አምላክ በሚሆን በእግዚአብሔር አብራም እናምናለን ሰማይና ምድርን በፈጠረ አለ ብለን ምንድነው? እነዚህ እንግዲህ አባቶች መናፍቃን በተነሱ ቁጥር ያስቀመጧቸው ወርቃማ የሃይማኖት መመሪያና ያ የሃይማኖት መመሪያ ጸሎት ሆኖ እንዲቀጥላሉ። መቅደላዊስን በ381 አሁን ምን ስለ መንፈስ ቅዱስ ነው እያወራን ያለ? መንፈስ ቅዱስ ከኛ ጋር ይሁን፣ በቤተክርስቲያናችን ይሁን፣ በቤታችን ላይ ይሁን። አይራቅ፣ ሁሉ ነገር ይራቅ፣ ሁሉ ይራቅ፣ ሁሉ ይሽ፣ ሁሉ ይጥፋ። ዳዊት ምን አለ? ወመንፈሰከ ቅዱሰ ኢታውፅና ይሌ ቅዱሱን መንፈስን ከኔ ላይ አትውሰድብኝ። እስ የኒ ፍስሐ ዋድኖ ተከ ቅዱሱን መንፈስን ከኔ አትውሰድብኝ፣ በደስታና በእሽታ መንፈስ ደግፈኝ። እስ የኒ ሴ ነው ደግፈኛል። ስለዚህ አባቶች በጸሎተ ሃይማኖት ላይ ያልነበረ ቃል ጨመሩ። በ381 ምን የሚለውን ቃል አምስት ነጥቦች ነው ያስቀመጡት የነበሩት አባቶቻችን በጸሎተ ሃይማኖት ላይ መናፍቃን በተነሱ ቁጥር። አሁን ኦርቶዶክስ የሚል ብቻ ስም ነበር። ተዋህዶ የሚለው ስም የመጣው አሪዎስ ከተነሳ በኋላ አሪዎስን ካወገዙ በኋላ በ325 አሪዎስን ካወገዙ በኋላ ተዋህዶ የሚለውን ጨመሩበት። ኦርቶዶክስ የሚለው ላይ ተዋህዶ። ለምን? ስጋና ቃል አልተዋሃዱ፣ ስጋና ቃል አልተዋሃዱ። ይወላቸው ኢየሱስ ክርስቶስ አምላክ አይደለም። ክብር ምስጋና ይግባው። የክብር ክብር ይግባው። አሜን በሉ። ክደቱ ብቻ ስንናገር እንደውም አባቶቻችን እኮ እንደውም ዛሬ ዘመኑ ስለከፋ ነው ካለውን ካድን ክደት የምንነግራችሁ አባቶቻችን እኮ አይናገሩት። ዘመኑ ግን እየከፋ ስለመጣ እንድናውቀው ጸሎተ ሃይማኖት የተመሰረተው የመናፍቃን እግር እየተከተሉ አባቶች ያስቀመጡት ነጥብ ሃይማኖት፣ መመሪያ ሃይማኖት። ምን ብለው ጨመሩ? አምስት ነጥብ። አንደኛ ወነአምን በመንፈስ ቅዱስ እግዚእ ማህያዊ ዘሰረጸ መአብ ንስግድ ሎቱ ወንሰብሖ ምስለ አብ ወወልድ።
ንስግሎቱ ምስለ አብ ወወልድ ንስግሎቱ ምስለ አብ ወወልድ እስቲ በሉ ወርሰኞች ቆራጭ አትናገሩ ቃሉ የነበራችሁ ይሳተ እንትን ራባችሁ ራቡ መንፈስ ቅዱስ ያጥደ በጸጋ መንፈስ ቅዱስ ያጥደ እሺ አለቃችሁ እንዴ ንስግድሎቱ ምስለ አብ ወወልድ ንስግድሎቱ ወንሰብሆ ንስግድሎቱ ወንሰብሆ በሉስ በልተናገር ግደላችሁ ንስግድሎቱ ወንሰብሆ ምስለ አብ ወወልድ ንስግድሎቱ ወንሰብሆ ምስለ አብ ወወልድ ከወልድና ከአብ ጋራ እንሰግድለታለን እናመሰግናለን ማንን መንፈስ ቅዱስን እናንተ ብትሉትም እኛ ምን እናደርጋለን ወናአምን በመንፈስ ቅዱስ ሲበሉት ሲሰሙ ደስ ስለሚላችሁ ነው ወገኖች አንደኛ መራፍ ቃል እየጋዱት እናንተ እያመናችሁ እንደሆነ የምትሰጡት ምስክርነ ቃል ስለሆነ ነው ድጋሙት ምላችሁ ወናአምን በመንፈስ ቅዱስ እግዚአብሔር ማለት ምን ማለት ነው የማይሞት ጌታ የማይሻር ጌታ እንደሆነ ዘሰረጸ መዓል ከአብ የወጣ ከአብ የሰረጸ ነው ምን ዘሰረጸ መዓል የአብ አባት ነው ወልድ ልጅ ነው መንፈስ ቅዱስ ሰራጺ ዘሰረጸ መዓል ከማን የሰረጸው ከአብ ወልድ ዳስቱ ከወልድም ነው የሰረጸው ይሏል አይ ወወልድ ይሏል የኛ ሃይማኖት አይደል ዘሰረጸ መዓል ወወልድ ይሏል እኛ ወወልድ አንልም ዘሰረጸ መዓል ዘሰረጸ መዓል ንስግድሎቱ ወንሰብሖ ምስለ አብ ከአብና ከወልድ ጋራ እናከብረዋለን እናመልከዋለን እንሰግድለታለን እንገዛለታለን ዘነበበ በነቢያት በነቢያት አብሮ የተናገረን እሱ መንፈስ ቅዱስ ነው ሁለተኛው ነጥብ ወነአምን በሐቲ ቅድስት ቤተክርስቲያን ቤተክርስቲያን ከፋፍሏት ነበር መቼም ከሐዲስ ሲነሳ የገሌ ቤተክርስቲያን የገሌ የሚባል ስለዚህ እኛ የምናምነው ቤተክርስቲያን የትን ቦታ ትመስረት የትን ቦታ ትከፈት ወይም ትተከል ቤተክርስቲያን ተከፈተ ይባላል ሾፒንግ ሴንተር ተከፈተ ይባላል ተተከለ ነው የሚባል ቃሉም እንደዛ ቤተክርስቲያን ተተከለ ታቦ ተተከለ አይደለም ስለዚህ ወነአምን በአቲ ቅድስት ቤተክርስቲያን እንተራይ ለሁሉ ጉባኤ ሐዋርያት በሰበሰባትና በሰሯት በአጸኗትና በጠበቋት በአንዲት ቤተክርስቲያን እናምናለን በስንት ቤተክርስቲያን በኢትዮጵያ ብትሆን ቤተክርስቲያን አንዲት ነው በአሜሪካ ብትሆን አንዲት ነው በካናዳ በጀርመን በአፍሪካ በሌላ ዓለም ብትሆን ቤተክርስቲያን ስትናት አንዲት ናት አሁን እኛ ጥሎብን ይሄ የቅዱስ ሚካኤል ቤተክርስቲያንና የእዛ ያለው ሌላ ቤተክርስቲያን አይገናኝም የእኛ የምንለው ነገር አለ ያኛው ሲረበ ሲጠፋ የእኛ አካል አይመስለን ነገር ግን ወነአምን በሐቲ ቅድስት ቤተክርስቲያን የዚህ ቤተክርስቲያን አባል ለሌላ ቤተክርስቲያን ግድ ሊለው ይገባል ሶስተኛ ነጥብ ጨርሻለሁ እነዚህ ነጥቦች ብቻ ተናግሬ ነው የጨረሰው ወነአምን በሐቲ ጥምቀት ወነአምን በሐቲ ጥምቀት በስንት ጥምቀት እናምናለን አሜን በአንድ ጥምቀት የልጅነት ጥምቀት ልስጣችሁ የሚል ሰው እንዳይኖር እንዳትጠመቅ አሁን የምንረጨው የምንጸበለው ምንድን ነው የልጅነት ጥምቀት አይደለም የፈውስ ጥምቀት ነው የበረከት ጥምቀት ነው የድህነት ጥምቀት ነው እንጂ የልጅነት ጥምቀት ስንት ናት አቤት ወነአምን በሐቲ ጥምቀት በአንዷ ጥምቀት እናምናለን ለምን ይላል ለስርየተ ኃጢአት በሚሰረይባት በአንዷ ጥምቀት እናምናለን ለዚህ ነው እየተንገበገብን ልጆቻችንን አምጥተን በአርባና በሰማንያ የምናስጠምቀው ቀልብ ያልፋቸው እንኳን አምጥተን የምናስጠምቀው ለምን ጸጋ መንፈስ ቅዱስ ስለሚርቃቸው ያልተጠመቀ የእግዚአብሔር ጸጋ ነው ሲገድል ኖሮ ሲሞት ይኖራል ሲገድል ኖሮ ሲሞት ይሄዳል ያልተጠመቀ ዛሬ ዓለምን እንዴት እየረበሻት እንደሆነ ክርስቲያኑ ነው እንደ ዛሬ ለንደንን እያመሳት ያለው አሜሪካንን እያመሳት ያለው አውሮፓን እያመሳት ያለው አፍሪካን እያመሳት ያለው ያልተጠመቀው እኮ እግዚአብሔር ይህን ጸጋ ስለሰጠን ክብርና ምስጋና ይገባል ስለዚህ ወገኖቼ የመጨረሻው ወንሴፍ ትንሳኤ ሙታን አምስተኛው ወሕይወተ ዘይመጽእ ለዓለም የሚለው ነው እነዚህ አምስት ነጥቦች ናቸው መንፈስ ቅዱስ እንግዲህ ይህንን ይመስላል መንፈስ ቅዱስ የሌለው ሰው በአጭሩ ምን ይመስላል ስንል መንፈስ ቅዱስ የሌለው ሰው በአጭር ቃል ያብዳል መንፈስ ቅዱስ የሌለው ሰው ያብዳል
መንፈስ ቅዱስ የሌለው ሰው ትግስት የለው። መንፈስ ቅዱስ የሌለው ሰው ተንኮለኛ። መንፈስ ቅዱስ የሌለው ሰው በክፋት የታጠረ አመፀኛ። በአጠቃላይ ነው ቁልጭ ባለ ቃል ግለጹ ልኝ የምትሉ ከሆነ መንፈስ ቅዱስ የሌለው ሰው ስጋ የለበሰ ሰይጣን። መንፈስ ቅዱስ የሌለው ሰው ስጋ የለበሰ ጋኔን የሚባለው ታውቃላችሁ እነሱ። ስለዚህ ከዛ ለመውጣት እግዚአብሔር መንፈሱን ያልብሰን፣ ጸጋውን እንደ ልብስ እንደ ሸማ ያጎናጽፈን። የመንፈስ ቅዱስ ጉዳይ ነውና ትንሽ ደቂቃ ወሰድ አድርጌ ጊዜያችሁን ስላስረፍርኩኝ ከይቅርታ ጋራ መንፈስ ቅዱስ በጽናታችን በትዕግስታችን ከኛ ጋር ይሁን። እሱ በመንገዳችን ይምራል፣ በሃይማኖታችን ይምራል። ሰባኪ ስለሰበከ ካህን ስለተናገረ ሳይሆን ራሱ መንፈስ ቅዱስ ሁልጊዜ የልባችን በር እያንኳኳ የሃይማኖትን መንገድ፣ የእውነትን መንገድ፣ የተስፋውን መንገድ፣ የሚያጸናውን መንገድ እሱ ይግለተልን። ያስተማረን መንፈስ ቅዱስ ስሙ ብሩክ ይሁን። አሜን።